የ21 ሰከንድ ሾው ስፖንሰር ህብረት ባንክ። ሰላም ጤና ይስጥልኝ ክብራትና ክብራንት ተመልካቾቻችን፣ የአንድ ሰከንድ ሾው ጨዋታ ተጀምሯል። አባይነህ ዘውዱ ሻይ ነኝ ከመላይ ስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደርጋለሁ ለ70 ደቂቃ። ዛሬ እንደተለመደው የእንግዳ ፕሮግራም አለኝ። በመሃል ደግሞ ያጭር የጽሑፍ መልእክት SMS 800 ጎ 1 እና ጎ 2 እናንተ የምትጫወቱበትን ፕሮግራም አለ። ሰዓቱን ጠብቆ ይመጣል። ወደ መጀመሪያው የአጭር የጽሑፍ መልእክት SMS 800 ጎ 1 እና ጎ 2 እናንተ የምትወዳደሩበት የጥያቄ ማስተዋቂያ እና የስፖንሰራችንን ማስተዋቂያ ተከታትለን ስንመለስ ከእለቱ እንግዳዬ ጋር እዚህ ስፍራ ላይ የማሮግን ይዛለን። በእያላችሁበት መልካም ጊዜ ይሁንላችሁ። ቀጥታ ከማለት በፊት ናሴ 23 2013 ዓመተ ምህረት ነው እየተካሄደ ያለው። ስለዚህ ወደ ጥያቄው እንሄዳለን። ጥያቄውን ተከታትለን እንመለስ። ድምጽ ነገር ግን የሚጠራቀም ንጋቱ ለሷ ተስፋ ነው፣ ለሱም ያዲስ ቀንፋና የነገው ህልሟ ጅማሬ። ፈገግታ ለሁሉም ይጋባል፣ የደከሙትን ያነቃል። እሆናለሁ ብላ ላለመችው ላሰበችው ተስፋ አትቆርጥም ለህልሟ፣ እሱም አይቆምም ከጥረቱ። ነገ ላለሙት እኔነት ዛሬን ይቆጥባሉ፣ እዚህም ደርሰዋል። ይህም አይደለም ገደባቸው፣ ይቀጥላል። ለነገ ዛሬን ይቆጥብ ህብረት ባንክ። አዳዲስ የሴቶችና የወጣቶች የቁጠባ አገልግሎቶችን አመቻችቷል። ህብረት ባንክ፣ በህብረት እንደግ። ይሄኛውን ምርጥ ሙዚቃሽን ማን ይጫወተው? አሁን እስቲ ሂሩ ትንሽ ቀጠል አድርግላቸው። የ800 ብር ካርድ ተዘጋጅቷል። ሽልማት መልካም ድል። ክቡራትና ክቡራን ተመልካቾቻችን ተመልሰናል። እንግዲህ ሁለታችን ነው የምንወዳደረው። እንግዳ የዚህ ደርሷል። በቀድሞ የፌዴራል ፖሊስ የቴሌቪዥን ፕሮግራም ላይ በጣም እጅግ ጉልህ ስፍራ ከነበራቸው ለረጅም ጊዜ ከሰሩ ጋዜጠኞች መካከል አንዱን ነው ዛሬ የጋበዝኩላችሁ። ከእሱ ጋር ቆይታ እናደርጋለን። በመሀል ደግሞ ውድድር የምናደርግ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን እንግዳይ እንኳን ደህና መጣ። እንኳን ደህና ቆየኝ አባይ። ሰለሞን አምባቸው። ሰለሞን አምባቸው አለጣ ጎበዜ ፈንታ የኔም ብጠራል ምልት ወደ 10 እኮ ይዳል ወደ ላይ ቀጥል። እኔም ቀጥላለሁ አንተ ቀጥል። እንዴት ነህ ሶል? ሁሉ መልካም ነው፣ እግዚአብሔር ይመስገን። ሁሉ ሰላም። በጣም ከረጅም ጊዜ በኋላ እንግዲህ ከስክሪኑ ከራክ በጣም ረጅም ጊዜ ነው።
ከዛ ጊዜ በኋላ ዛሬ እንደዚህ ባካን ካንተ ጋር ቁጭ ብዬ መጫወት በመቻሌ ኩራት ይስማኛል። እጅግ በጣም አመሰግናለሁ ስለመጣ። ቴንክ ዩ። እኔም አመሰግናለሁ። ግን በጣም ረጅም ስትል እድሜንም በዛ ልታረቀው የፈለክ ይመስላል። እሺ እድሜ ስንት ነው? በነገር ላይ ከ1900 እድሜ ስትል ከ89 በፊት 1989 የፌደራል ፖሊስ የቴሌቪዥን ፕሮግራም ጀመረ። ከ89 በፊት ደግሞ ያለ የጋዜጠኝነት የሙያ መስክ ነበረ እና ምን ነበረ የምትሰራው? በመሃል ላይ እድሜህንም መናገር ይችላል፣ ችግር የለውም። ከ89 በፊት ወደ ቴሌቪዥኑ ከመግባት በፊት ምን ነበረ ትሰራ የነበረው? እድሜን አልነግርህም፣ ራስ ድረስበት። ኤኒዌይስ 83 ዓመተ ምህረት ነው 12ኛ ክፍል የጨረስኩት። 12ኛ ክፍል ልክ እንደጨረስኩ ባይ ዘ ወይ እኔ ጋዜጠኝነት የጀመርኩት ወይ ጽሁፍ የጀመርኩት ኤሌመንታሪ እያለሁ ስምንተኛ ክፍል ጀምሮ ብዙ ጊዜ እናገረዋለሁ። ሺሊንግ የሚባል ታስታውስ ከሆነ ወይ አንተ ልጅ ልትሆን ትችላለህ፣ ሺሊንግ የሚባል አማርኛ መጽሐፍ ላይ አንድ አጭር ሾርት ስቶሪ ነበርና ሲያልቅ፣ የመማሪያ መጽሐፍ ሲያልቅ ሺሊንጌን ሺሊንጌን እያለች ነው የሚያልቀው ሴትዮዋ። ያው የሰጣት መስሎ ተሳስቶ ሺሊንጓን ይዞባት ሄዶ ነው። የባቡር ታሪክ ነው እና በጣም እናደዳለሁ ሁልጊዜ፣ እንዴት ሺሊንጓን ይዞባት ይሄዳል እያልኩኝ በጣም አስብ ነበር። እና ሺሊንጉን ይዞ ነው ተሳስቶ የሚሄደው ሰውየው። እና አግኝቶ ሰጣት ምናምን ምናምን አድርጌ ጽፌ ስምንተኛ ክፍል በየክፍሉ እየዞርኩኝ ያነብ ነበር። ስለዚህ እርሾው እዛ ጋር ጀመረ፣ የጋዜጠኝነት ማለት ነው። እና ከዛ በኋላ ልክ ትምህርት እንደጨረስኩኝ ወደ መጽሐፍ፣ ያን ጊዜ መጽሔቶች በጣም ብዙ ይወጡ ነበር የምታስታውስ ከሆነ 84 85 አካባቢ ላይ እነ ሩህ እነ ሙዳይ እነ ሳሌም በጣም ፌመስ የሆኑ መጽሔቶች ይወጡ ነበርና እኔ ደግሞ ደፋር ነኝ ያን ጊዜ እና ሙዳይ ላይ ይጽፍ ነበር፣ ሩህ ላይ ይጽፍ ነበር። ከዛ በኋላ ሳሌም መጽሔት ለምን አንቀጥርህም ብለው ጠሩ። እንግዲህ ምንም ስራ የለኝም በዛ ሰዓት፣ ተማሪ ከተማሪ ቤት የወጣ ሰው አስበውና ሳሌም መጽሔት ጠርተው እንትን ሲሉኝ፣ አንድ ጓደኛ ነበረኝ ስንት እንክፈል ካሉ እንዳደነግጥ ብሎኛል። ጥራ የፈለግከውን ቁጥር ስራ ጆብ ኢንተርቪው ላይ አዎ፣ ማለት በቃ ኦልሬዲ ጽሁፉን አይተው አልፈውኛል፣ ግን ድርድር ነበር ስንት እንክፈል ሲሉ፣ ኮስተር ብዬ እኔ 700 ብር ያን ጊዜ መጥራት በጣም ከባድ ነው። 700 ብር አልኳቸው። ግን ባትመከር ግን ስንት ትል ነበር? አረ እኔ 200 ምንድን ይችላሉ እንዴ? ያን ጊዜ እኮ 100 ብር በጣም ቫሊዩ አለ። 700 ብር አልኩኝ። 700 ብር በቃ ተቀጠርኩ ማለት ነው። ከዛ በኋላ ሳሌም መጽሔት ላይ ስንሰራ፣ በነገር ላይ ሳሌም መጽሔት በጣም ብዙ አንባቢ የነበረው እና በዚህ አጋጣሚ ሰይፉ ፋንታሁን ሪፖርተር ነበር ያን ጊዜ ከእናንተ ጋር አንድ ላይ ከእኛ ጋር ሰርቷል። ኢንስ ጓደኞቻችን የሚሰሩ ነበር። በቃ መጽሔቱ በጣም ፌመስ ሆነ። ከዛ በኋላ እንግዲህ መጽሔቱ እንትን ደግሞ ልክ ሲቀንስ ሲዘጋ 89 ዓመተ ምህረት በመጀመሪያ ሪፖርተር ሆኜ በስንት ደሞዝ አትልም፣ እዛ 700 ብር ነበር የሚከፈለኝ። ሳሌም 347 ብር ፖሊስ፣ 88 ቴሌቪዥን ሳይጀመር ነው በነገር ለኛ ሪፖርተር የተቀጠር ነው። ከ88 ተቀጠርን ማለት ነው። ስለዚህ 89 እንትኑ ጀመረ። ኤኒዌይስ ከዛ በፊት የነበረው የጋዜጠኝነት ህይወቴ የመጽሔት ነበር፣ ሌሎችም ነገሮች እንሰራ ነበር። የልደታ ልጅ ነው አይደለ? አሁን ሴፉ ስትል ደግሞ ሴፉ በብዛት የልደታ ልጅ እንደሆነ ይሰማል። እዛ አካባቢ ደግሞ በጣም ታገል ሴፉ አለ፣ ሀብቴ ምትኩ አለ፣ ብዙ ልጆች አሉ በኳስ ጨዋታም በምንም በምንም። እነ ሀብታሙ ቦጋለ፣ እነ ንጉሱ የፊልም ደራሲው፣ ብዙ ብዙ ልጆች አሉ አዲስ አበባ። እንትን ልደታ ክራርም ትጫወት እንደነበረ ሰምቻለሁ። ክራር እጫወታለሁ። አዎ አሁን ግን ሳረሰው አልቀርም። እንዴት ተሰማ የሆነ እንዲጋርጋል ማለት ነው። እና ማታ ማታ ዝም ብዬ አንድ ሸቱ ጋር አዲስ የሚባል ጓደኛ ነበረኝ እና እሱ ነበር የሚያስተምረኝ። እሱ ክራር ስመታ ማታ ቁጭ ብዬ ሀብቴ ምትኩ ከየት እንደሚመጣ አላቅ፣ ብቻ ከኋላ ይሁንና ግጥም ይላል እሱ። ግጥም? አዎ እንደዚህ እንደዚህ። ግን በጣም በነገር ላይ ሀብቴ ምትኩ ኮሜዲያን የሚያመዝነው ግጥሞቹ ናቸው። እና እሱ ግጥሙን በቃሉ ሲል እኔ አሁን ይሄ የጃዝ መንደር ምናምን እንደውም ከዛ የተጀመረ ይመስለኛል ፖቲክ ጃዝ። እና እኔ ክራር ስመታለት እንትን ሀብቴ ምትኩ ግጥሙን ይለዋል። ሳናስበው በቃ እንግባባለን። እና በጣም ደስ የሚል ጊዜ ነበር ያን ጊዜ። ከዛ ደሞዝ ቀንሰ ገባ። 89 ከመግባት በፊት ከኢትዮጵያ ሬዲዮ ጋር የተገናኘ ጉዳይ ነበር? አይ ከሬዲዮ ከኢትዮጵያ ሬዲዮ ሳይሆን
ፖሊስ ሬዲዮ ቴሌቪዥንም ተቀጥረን ፖሊስ ሬዲዮ አንድ አመት ሰርቻለሁ። አሃ ሬዲዮ ሰርተሃል? አ አንድ አመት ሰርቻለሁ ቴሌቪዥን ስላልተጀመረ ማለት ነው። ኦኬ። እዛ ምታስታውሰው አብራችሁ ከሰሩ አንጋፋ እንግዲህ እናንተ ልጆች ናችሁ በዛ ጊዜ 88 ላይ ስትገቡ ማለት ነው ከእናንተ ጋር ከሰሩ አንጋፋ ጋዜጠኞች መካከል ከልብ የማይጠፋው ማን ነው ወይስ እነማን ነበሩ? ስናጫውተኝ በቃ የጣት ያህል ልዩነት ነው እንጂ በጣም ብዙ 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 ጋዜጠኞች ነበሩ። እኔ እንደሙያ አባት ማየው ፐርሰናሊም በጣም ኮትኩቶ ያሳደገኝ በሰለ በዲሲፕሊን በጋዜጠኝነት ዲሲፕሊን በፖሊስ ዲሲፕሊን ሻምበል ግዛው ዳኘን መታቀው ይመስለኛል። ጻም ጎልደን ፖይስ የሚባለው ቴሌቪዥን እንዴት እንደሚነበብ እንዴት በቃ ብቻ እንዴት አንከርማን መሆን እንደምትችል ያሳወቀን ግዛው ዳኘን ነው። ሌላ የቴዲ ቴዲ አፍሮ አባት ካሳሁን ግርማሙ እንደም ሲቀጠር ሁሉ የቀጠረኝ እሱ ነው። ኢንተርቪው ካሳሁን ግርማሙ ከሱ ጋር ሰርታል። በጣም ስርዓት ያለው ድምጹ በጣም የሚገርም ድምጽ በተለይ ለትረካ ካሳሁን በጣም ብዙ ጊዜ ትረካ ላይ ነበር የሚገባውና ብርቄ ወልደ ገብርኤል ይወርድስን መጣ። ብርቄ ወልደ ገብርኤል ታቃታል በጣም ደስ የምትል ቆፍጣና የሆነች ፖሊስ ጋዜጠኛ ስታነብ ራሷ ቶኗ በቃ ደንበኛ ፖሊስ ዝም ብለህ ማረጓን ሳታረግ በሐሳብ ስታይ ሲቲዮ ፖሊስ ናት የምትላት አይነት ናት። በጣም ዲሲፕሊን ያላት። ከዛ በአጋጣሚ ዛሬ ያልመጣው ጓደኛዬ አበበ ሙልጌታ ቅን በጣም ደግ የሙያ ሰው አበበ ሙልጌታ ሌሎች ብዙ ሰዎች ነበሩና እነዚህን አስታውሳለሁኝ። አብረን በነበርንባቸው ጊዜያት የሚገርማ አሁን መለስ ቢያሳስበው ይሄ ድሪም ቲም የሚባል ነገር ታቃለ በኳስ እሱ ይመስለኛል። ሙልዬ ፋንታሁን የሚባል ልጅ ነበር በጣም ናሬቲቭ ጎልደን ቮይስ ያለው እንዲሁ እና በጣም ብዙ ጋዜጠኞች ነበርን። ያ ዝም ብያሁን ሳስበው አንድ ጣቢያ መስራት የሚያስችል አቅም የነበረው የጋዜጠኝነት ቲም ነውና ቲምወርኩም እንደዛው እንደተጠበቀ በጣም ብዙ ሰዎችን አብረን ሰርተናልና እነዚህን አስታውሳለሁ። በጣም ቆንጆ። አሁን 89 ላይ ደግሞ ገባችሁ በቃ ወደ ፖሊስ ጋዜጠኝነት ገባ። በነገራችን ላይ ፈርቀዳጅ ናችሁ ማለት በኢትዮጵያ የሚዲያ ኢንዱስትሪ ውስጥ ታውቃለ እንደዚህ የፖሊስ እና ፖሊሳዊ ነክ በሆኑ ጉዳዮች ላይ ከዛ በፊት ከእናንተ በፊት አስቀድሞ የቴሌቪዥን ፕሮግራም የለም። ስለዚህ ጀማሪ መሆን ደግሞ የራሱ ፈተና አለው ብዬ አስባለሁ። እና ምን ነበረ የፖሊስ ጋዜጠኝነት ውስጥ አሃዱ ብሎ ወደ ቴሌቪዥን ጋዜጠኝነት መግባቱ ትልቁ ፈተና የነበረው ምንድን ነው? ምን መሰለህ አለቃ ያለች አሁን ያለሁበት መስሪያ ቤትና ወይዘሮ ፍሬው ትልቁ ትባላለች ሁሌ አንድ ወርድ የምትናገረው ነገር አለ። ባለራእዮች አንድ ናቸው። አንድ ሰው ሊሆን ይችላል ባለራእይ፣ ሌላ ብዙ ፎሎወር ሊኖረው ይችላል። ይሄን ያሰበው ሻምበል ግዛው ዳኘ ነው። ማንም ተቋሙም አላሰበው ኦልሬዲ መቼ ይጀምራል የሚል ነገር ዝም ብሎ ፖሊስ ቴሌቪዥን ጀምራለሁ አለ። ለምን? ቴሌቪዥን ይሰራ ስለነበረ ማለት ነው። ራዩን ይዞ ተነሳ። የሆነ የፖሊስ ጋዜጠኞች የሚሆኑ ይቀጠሩልኝ አለ። ተቀጠረ። እንዴት ይጀምራል አይታወቅ። ለመሰለ ያን ጊዜ የቀን ስርጭት የሚባል ኢትዮጵያ ቴሌቪዥን የለም። ሬዲዮ ራሱ ምሳት ነው በብዛት። ልክ ሲጀምር የቀን ፕሮግራም ሲጀምር የመጀመሪያ አሁን ዛሬ በጣም ብዙ ሚዲያዎች አሉ አይደለም፣ የመጀመሪያ ፖሊስ ቴሌቪዥን ነው። ነው ማከላከያ የለ ምን የለ ምንም የለ ፖሊስ ቴሌቪዥን ነው። ስለዚህ 30 ደቂቃ ነው የጀመርነው ባይዘው የ30 ደቂቃ ፕሮግራም እንዴት እንደምንሰራ ማናቀም። እኛ ክሬዲዮን የመጣ ነው ቻሌንጅ ያልከኝ ግዛው ዳኘ ቴሌቪዥን ያነባል ያቃል ትንሽ ስለ ቴሌቪዥን እና በጣም ይጨንቀን የነበረው አንተ ሙያውን ስለምታቀው ሬዲዮ ላይ ብዙ ነው የምጽፈው አይደል? እሱ ወደ ቴሌቪዥን ለማልበስ ያለ ስቃይ እንግዲህ የስዕል ብዛት አንድ ጊዜ እንዲ ተሸክመን እንኳን ዩማቲክ የሚባል ካሴት ዩማቲክ 20 ተሸክመንም አይሞላም እንትኑ ማለት እንትን አሁን ስዕል እያየህ ነው የምጽፈው አይደል? ያን ጊዜ ድምጽ እያየን ነው ስዕል የምናለብሰው። በጣም ከባድ ቻሌንጅ ነበረ። የመጀመሪያ 30 ደቂቃ አየር ላይ ሲወጣ ባይዘ ወይ እኔ ዲግሪን ስወስድ የመጀመሪያ አዲስ አበባ ዩኒቨርሲቲ ጆርናሊዝም ነው አይደል? ጆርናሊዝም ቲቪ ጆርናሊዝም ሆኖ እንትን ፔፐሬን የሰራው ቲቪ ፕሮዳክሽን ነው። አፍሪካ ውስጥ የለም ራሱን የቻለ ማለት እንዲህ 30 ደቂቃ ታይም ተሰጥቶት ክራይም ሪፖርቶች አሉ አብሮ ተደርቦ የሚገባ ከዜናው ጋር ማለት ነው እንጂ በትክክል እንዲህ ጊዜ ተይዞለት የፖሊስ ቴሌቪዥን የሚባል የለም አላገኘንም ነበር ያን ጊዜ እና አዲስ ነው። ከዛ እየሰራን ስንመጣ ነው
እየገባን እየገባን መከራውን እየቀነስን የመጣን አንከርማን ሁሉ አልነበረ ዝም ብለን በመሽጋገሪያ ነበር መሰራውና እዚህ አጋጣሚ ሻምበል ግዛው ዳኜ አበ ሙልጌታና እኔ ነኝ መጀመሪያው ቀን የሰራ ነው ስለዚህ እንደዛ ተጀመረ ቻሌንጁ እንደነገርኩ ነው የልምድ ማነስ ነው ልምድ የለንም ከሬዲዮ ነው የመጣነው ታቋል የሬዲዮና የቴሌቪዥን ልጅነቱ በኋላ እየሰራን ሲመጣ በቃ በጣም መነጋገሪያ የሆነ ፕሮግራም ሆነ ራሱ የወንጀል ፕሮግራሞች እኛ እንግዲህ የተለዩ ታሪኮች የምንላቸው ናቸው አይደል ኦድስትሪም የምንላቸው ናቸውና ሳትወድ በግድ ሰው እንዲያዳምጥ እንዲሰማ እንዲያይ የሚያደርጉ በጣም ደሳስ የሚሉ ማለት በድላቸው በፕሮዳክሽኖቹ ምርቶቹ ከተሰራ በኋላ ፕሮግራሙ ከተሰራ በኋላ የሚመጣው ውጤት በሚያመጣው ድል ምትደሰትበት ሞያ ነው ብዬ ነው ማስበው እዚህ አካባቢ ላይ በጣም ብዙ ገጠመኞች አሉ ያስባለሁ ነገር ግን ከሚዲያ አሁን ሙሉ ለሙሉ እንግዲህ ጀማሪ የነበረ ሰው ከዛ ሁሉ የሚዲያ ልምድ በኋላ ድንገት ሲጠፋ ደግሞ ለምን የሚያስብል ነገር ይኖራል እውነት አሁን ለምንድነው የጠፋችሁት እኛ ሀገር እንደዚህ 2000 በት የሚወጣ በአንድ ሙያ ላይ የለም በብዛት ማለት ነውና ለምንድነው ከሚዲያ ይራከው ሆድ ለታስብሰኝ ያሰብክ ነው ኤኒዌይስ ልክነ የኔም ጥያቄ በጣም የሚገርምህ ጋዜጠኝነት እንደ ወይን ነው ይባላል እየበሰለ መቼም እነ ላሪኪንግን ታቃቸዋል በጣም ትልቅ በበሰልክ ቁጥር እድሜ በጨመርክ ቁጥር ከስሜታዊነት ይወጣ ኢሹ ሬዝ ያደረክ በደም መስራት የምትችልበት ጊዜ ነው ኛል ተለመደም አሁን በጣም ብዙ እንደው በፊት ይሻል ነበር በያስባለሁ አሁን ግን 2000 በት ያወጣ በደም የሰከነ ሰው ሚዲያ ላይ አይታይም አዝናለሁ እኔ ባክ ተመልሼው ደሚዲያ እንደመጣ በጣም 100% እርግጠኛ ነኝ ይችላልው እየደማስ ሰሞኑን ዳይ ድሪምስ ያሰለጠረን ነበርና ይቻላል ይቻላል እስካሁን የነበርንበትን ጊዜ ይቅርታ ጠይቃለሁ ለራሴና ከዚህ በኋላ ወደ ሚዲያው መጣለሁ ግን ምን መሰለ ያን ጊዜ የፖሊስ ፕሮግራም በጣም ፈልገን ምንሰራው ፕሮግራም ነበር አሁን ዲመለስ ብሎ የሆነ ማንንም ለመቀስ ምናምን አይደለም ፎር ዲ ፔሪድ ግን ያን ጊዜ ምን ይሆናል መሰለ እኔ ለቅ በመጣበት ሰዓት ዋና አዘጋጅ ነኝ ተጠያቂ ነኝ ባይዘው ህጉም ይሰጠኛል ነኝ በጣም ለምን ዋና አዘጋጅ ሆነ አለቃ እንኳን ቢያዝህ አልታዘዝም የማለት መብቱን ህጉ ሰጥቷል በኋላ ደግሞ አስገድዶኝ ነው ብለህ እንዳትል ነው ስለዚህ እኔ ዋና አዘጋጅ ነኝ በጣም ደስ ይላል ነበር ቲም በቲም እንሰራው ወደ መጨረሻው አካባቢ እኔ 2007 ነው የለቀቁት ወደ መጨረሻው አካባቢ ነገሮች ያስጠሉ መጡ ያስጠሉ መጡ ማለት ነው የግዳጅ ስራዎች መጡ ስለዚህ እንደዚህ ስሩ ልጅ ተደርጎ ማይታወቅ የነበረ ማለት ይሄ ደግሞ የኑርክበትን ነገር ያበላሽባል ይዘህ የመጣውን የጋዜጠኝነት ስነ ምግባር በፊት ከነበረ ዩኒቨርሲቲ ገብቼ ዲፕሎማ ይዤ ዲግሪ ይዤ በጆርናሊዝም በቲቪ ጆርናሊዝም ስመጣ ከማቀው ነገር ጋር ክላሽ ያደረገብኝ መጣ ምልህ በቃ የፈለገ ቢሆን ትንሽ ደሞዝ የተከፈለ መስራት ጥሩ ስራ የምትሰራ ከሆነ ነው ደስ ብሎህ የምትሰራው አይደል እኛም ፖሊስ ቴሌቪዥን ስንሰራ ስንት ከፈልህ ነበር ምንም እንዳትጠይቀኝ አንዳንድ ጊዜ እንደውም ከኪሳችን እያወጣን አምሽተን ስንሄድ ታክሲ ኮንትራክት እያያዝን ምናምን ሁሉ የምንሰራበት ሉዘር ነን ግን የሞያ ፍቅር ከሰው የምናገኘው ፊድባክ በተለይ ፖሊስ ፕሮግራም ሰርተህ ሰው ሴፍ ሲሆን ገብቷል ለምሳሌ በጣም ብዙ ኢሹዎች ላይ እንሰራለን እኛ አስገድዶ መድፈር ላይ ከሰራን በኋላ ነው እዚህ ሀገር ላይ እንደ ኢሹ መሆን የጀመረው እናንተ ማርታ ተጥሮ ነበር የምንባለው በፊት ጉዳይ ብን አይነሳም ነበር ጭራሽ እናንተ ከሰራችሁ በኋላ አስገድዶ መድፈር ጨመረ ብሎ ሁሉ ትልልቅ ሰው የምትላቸው ሰዎች ይሰሩ ነው ለምሳሌ ያን ጊዜ ተገድደው የተደፈሩ ህፃናት በየቤታቸው ለማጁ ተጠርጉ ቁጭ ነበር የሚሉት ተደፋፍ ነው ገብቷል እኛ መስራት ስንጀምረው ይሄ ማለት እንዴ ድምጻችን የሚሰማል እንዴ ብሎ ሲወጣ የበዛ መሰለ ስለዚህ እንደዚህ አሁን ለምሳሌ አስገድዶ የደፈረ ሰው 3 አመት 4 አመት ታስሮ የሚወጣበት አገር ነበር ገብቷል ያን ጊዜ እኛ እየሰራነው ስንመጣ ወንጀሉ ምን ያህል አሰቃቂ የሆነ የመጣ መሆኑን ስንሰራው የፍርድ ሂደቱ ራሱ እየጨመረ 10 አመት ምናምን ሲፈረድ እንዳልከው ሰርተህ እሱን ነገር ስታይ ነው ደስ የሚልህና ወደ መጨረሻው አካባቢ ግን የሚያስጠሉ ነገሮች ሲመጡ ውስጤ ሊቀበል አልቻለም በቃ አጠቃላይ የሚያስጠላ ነገር ሰርተህ ትንሽ ተከፋይ ሆነ አይሆን
ደስ የሚል ነገር ተከፋይ ሆነ ደስ ምልህ ደስ የሚል ስራ ሰርተ ትንሽ ተከፋይ ብትሆን ይሻላል። ግን ከዛ በኋላ ጥየውጣ ወደ ሚዲያው ሳላስበው ነው ባይዘው አንድ ቀን ነው ወሰንኩት። አንድ ቀን ቁጭ ብዬ ምንድነው ከዚህ በኋላ እኔ እንደማንኛውም ሰው የተሻለ ተከፋይ ሆኜ መስራት ይችላል ብዬ የራሴን ፈቀቅ አደረኩና ድንገት ነው ኢሞሽናል ነው። ከዛ በኋላ እንግዲህ ሳላስበው ለአንድ አመት ምናምን ያልኩት ሰውዬ ሰባት አመት እግዚአብሔር ያውቃል ከዚህ በኋላ መክሊቴ ግን ጆርናሊዝም እንደሆነ ይገባኛል። አዎ የግድ ነው አይ መምጣት ዩቲዩብም አለ ቢያንስ በሆነ ነገር መምጣት አለበት። ተመልካቾችን በጣም ናፍቀው ካል ብዬ ተስፋ አድርጋለሁ። ጅነሳለሁ። እሺ ቀደም ሲል ያደረግን ያለነው ውድድር አለ አይደል? እስቲ አሁን አንድ የሂሩት ሙዚቃ ነው ከዚህ በፊት ተጫውተው ታውቃለህ? አይ ሂሩትን ግን በተለየ ሁኔታ ወዳታለሁ። ፖሊስ ስለነበረች ሁለተኛ በቃ የተለየች እኮ ናት አይደል? በተለይ ይሄ አሁን ዛሬ የምትተራራበት ሀገር የሷ እኮ ነገሮች አይደሉ ያን ጊዜ የተሰሩ እስካሁን አሁንም የምንወዳደርባቸው ያን ጊዜ የተሰሩ ነገሮች ናቸው። ስለዚህ ሂሩት ደስ ትለኛለች። ውጤት ማየት አልናፈክም? እሺ ያው እንደምበልጥ ግድ የለም። ለማንኛውም ካላዳሉልህ አድማጭ ያንተ ደንበኞች የኔ ደንበኞች የሉም። ለመጀመሪያ ጊዜ ነው ውድድር ማድረገው በነገር ላይ ግን ከዛ በፊት ተመልካቾች እንዲመርጡ ማለት ነው ማን ይስፈነው? እኔ እንቲ። እሺ አሁን እንግዲህ ከዘፈንክ ወይም እየዘፈንክ እያለ 800 ላይ ጎ አንድ ብለው መላክ ይችላሉ ማለት ነው። ያንተን ከመረጡ የኔን ደሞ ከመረጡ 800 ላይ ጎ 2 ብለው ይልካሉ ማለት ነው። እሺ ትቀጥላለህ? ጀምር። ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ በጣም ያኮራኛል ኢትዮጵያዊነቴ የሀገሬ ክብር በቶ በስሜቴ አንቺ ነጻነት ኮክ የታሪካው ድማ በዓለም ተሰራጭቷል ዝናሽ የተሰማ ኢትዮጵያ ሀገራችን። ለምርጫ ህል ይበቃኛል። አንተ ቀጥል ከዚህ በኋላ ልስፈራስ እሶል። በጣም ብዙ ተመልካቾች ወደ እኔ እንዳይልኩ ግድ የለም ግድ የለም በለው ልበለው። አዎ እሺ እንደሱ አድበሉ። ኢትዮጵያ ተው ይቅርብ። ግዲል ቀጥል። አገሬ መመኪያ ነሽ ክብሬ ቀለሙ ትንሽ በጣም እኮ ያሳዘነኝ እንደሆነ ታውቃለህ። መሸነፍ ግዴለህ። በጣም ያኮራኛል ኢትዮጵያዊነቴ የሀገሬ ፍቅር ጠልቆ በስሜቴ አንቺ ነጻነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ። እስቲ አሁን ውጤት እንመለከታለን። የሁለታችንንም ሰምታችኋል ክቡራትና ክቡራን ተመልካቾቻችን። እስቲ ኮምፒውተር ውጤት የሚሰጠን ማን እየበለጠ ማን እየቀደመ እንደሆነ እንመለከታለን። እሺ ይኸው ብያለሁ። 1200 በስማ 489 490 ኧረ ተው ነገር ያለው ከዚህ በኋላ ምን አልባ ከሰሙ በኋላ ይለወጥ ነው። በጣም ይቀየራል እንጂ በጣም ቆንጆ ማለት አይደለም
በደንብ የሰሙኝ አይመስለኝም። ያንተ ኮምፒውተር ስታክ አርጓል ማለት ወይ አይሰራ ይሆናል። አንተ እንደም ይቆጥ በደንብ ይሰራል። 489 ነው። እስቲ ከጥያቄው በኋላ ደግሞ ተመለሰን እንምጣ። በነገራችን ላይ አበበ ሙልጌታ በሚለው ፋንታ አባይነ ዘውዱ ያላችሁ አስባችሁ ሙዚቃውን ተከታተሉ፣ ማስታወቂያው ማለት ነው። ክብራትና ክብራን ተመለሰን ከጥያቄው በኋላ እንገናኛለን። አንድ ጊዜ ሂሩት፣ ይሄኛውን ምርጥ ሙዚቃሽን ማን ይጫወተው? አሁን እስቲ ሂሩት ትንሽ ቀጠል አድርግላቸው። አየርሽ ጤናማ ሂዩ የስምንት መቶ ብር ካርድ ተዘጋጅቷል ሽልማት። መልካም እድል። ጋሚ መስፈን አለብን። አይ በቃ ክብራትና ክብራን ተመልካቾቻችን ተመልሰናል። ሶል ምንድነው ለኤስኤምኤስ ከፍለ ነው እንደምጣው? እኔ በጣም ነግር ያለው ሲጀመር ወይ ባትዘፍነው ይሻል ነበር መሰለኝ። አይ ግን ድምጽ ግን እውነት ለምናገር በልጭ ያለው ተመልካቾች ወይ ድጋሚ እንትን ከለሩ ከውስጥ አይደለም ለሚሉት የሚያወዳድሩት ኢትዮጵያ ብዬ ሲጀምር ነው ሃይ ፒች ላይ ገብቼ አው አወጣው። እሺ በኋላ ላይ ግን እኔ በደንብ ተስተካክዬ በጣም ቆንጆ አድርጌ እጫወታለሁ ብዬ አስባለሁ። ምን ዋጋ አለው ውጤቱ ካለቀ በኋላ? ኧረ ተው ሰው ማስተዛዘኛ ካልሆነ የውጤት ለውጥ ይኖራል ብዬ አስባለሁ፣ ተስፋ አደርጋለሁ። ወደ ጨዋታችን እግዚአብሔር ይርዳሽ። አሜን አሜን። እሺ መዝናኛ ፕሮግራም ስትሰሩ የፖሊስ መዝናኛ ፕሮግራም ማለት ነው እንግዲህ ማህበረሰቡና ፖሊስ በመሃሉ ክፍተት አንዳንዴ ፖሊስን ራቅ አድርጎ የማሰብ ነገር ይኖራል እና የእናንተ ፕሮግራም ስርጭት ከጀመረ በኋላ በማህበረሰብ ለውጥ ቅድም ካልከኝ በተጨማሪ ማህበረሰቡንና ፖሊስን ከማስተሳሰር አኳያ ያበረከቱ አስተዋጽኦ ምንድን ነው? አንደኛ ምን መሰለህ፣ ቀደም ሲል ጆሮ ቆራጭ መጣ እየተባለ ያደገ ሶሳይቲ ነው። ፖሊስ መጣ ጆሮ ቆራጭ መጣ ምናምን አይደል የሚባለው? ያ ፖሊስ የሚያስፈራ ነገር ነው። ግን ፖሊስ እጅግ የሚወደድ እጅግ የሚከበር መንገድ ሲጠፋህ የሚያሳይ በችግርህ የሚደርስ ምናምን አካል ነው። ይሄ የፐርሰፕሽን ጉዳይ ነው፣ የአመለካከት ጉዳይ ነው። ስለዚህ ፖሊስ በተገቢ የህዝብ ልጅ መሆኑ ከህዝብ ይወጣ ህዝብ የሚያገለግል ህዝብ በሰላም እንዲተኛ ሌሊቱን ሙሉ ጥበቃ ሲያደርግ ሳይተኛ የሚያሳልፍ በብርድ በዝናብ በፀሐይ ቆሞ ህብረተሰቡን የሚያስተናግድ መሆኑን ማሳየት ነው የመጀመሪያ ስራችን የነበረ መጀመሪያ አካባቢ ማለት ነው። ይሄ ጆሮ ቆራጭ መጣ እየተባለ ያደገው ያ ሶሳይቲ እንዲለቅ ማለት ነው። እና በጣም በተደጋጋሚ ጊዜ እንሰራለን ፖሊስ ህዝብ ማለት ነው ምናምን የሚል ነገር ነው የምንሰራ የነበረው። እና መጀመሪያ አካባቢ ይሄ ነው የአቲቲዩድ ለውጥ ለማምጣት ነው የሞከር ነው። እና በዚህ ተሳክቶልናል። ገብቶሃል? ፕሮግራሙ ደግሞ ከዛ በኋላ
እንትን ነው ሃርድ ቶክ ነው ያው ታቃለ ሃርድ ኒውስ ክራይም ባይ ኢትሰልፍ በተፈጥሮ ስለዚህ ይሄ በነገር ላይ ደስ ብሎ አይደል ወደ ገደለው ሲሉ ሰምታል አሁን ሰው ወደ ገደለው ኮኛ ፕሮግራም ነው የመጣው ለምሳሌ አሁን የነፍስ ግድያ ፕሮግራም ምናምን ሲኖር ዝም ብላ ከሌን ገደለው አንልም አይደል አይባልም ቀጥታ አው ትንሽ የሆነ ነገር ሰውና ሰው ሲኖር እግርና እግር እንኳን ይጋጫል ምናምን እንደሱ ምን ነው በነገር ላይ ቀጥታ እና ሰው ያን ግዚያ ኢንትሮ ደብረውና ወደ ገደለው ግቡ ምን ከሌን ከሌ ገደለው አይደል ማለት የፈለጋችሁት ነው የሚለውና ይሄ ነው እየሰራ ስንመጣ በነገርህ ላይ ሁሉ ግዜ የኛ ኩድ ፕሮግራም ነው ከመጀመሪያው ጀምሮ እሁድ ነው ፕሮግራሙ እሁድ 5 ሰዓት ላይ ነው መጀመሪያ ማለት ነው እሁድ 5 ሰዓት ፋሲካ በተፈጠረ ሁሉ ግዜ እሁድ ነው የሚውለው አይደል አብዛኛው ግዜ አዎ ሁሉ ግዜ ነው ማለት ይችላል እሁድ ቀን ሶ 5 ሰዓት ላይ ማለት መሰለ ሰው በጋርዶ ኦር የቅርጫ ቀርቦ ቡና ተፈልቶ የሚበላበት ግዜ ነው አይደል አዎ ቁጭ ብሎ የሚጀምር ሰው ያን ግዜ እንግዲህ መጥረቢያ ገደለው ምናምን አይባልም ማለት በእንትን ቁጭ ብለን አሰብን የመጀመሪያ ግዜ ምናልባትም በዛ ግዜ ዶሮ የታረደም በግም የታረደም ሊሆን ይችላል ብቻ በዛ ሰዓት መግባት የታረደ ሰው በቢላ ታረደ አይነት አይሆንም እንትን ነው ከሙዱን ማበላሸት ስለዚህ ቁጭ ብለን አሰብና ለምን ኢንተርቴንመንት ነገር አንሞክርም አንድ ሰው ጋር ሄደን ይሆን የባል ነገር እናደርግና ቡና አስፈልተን ግን ቁም ነገር ያለው ነገር ኃይሌ ቤት ሄድ ኃይሌ ገብረስላሴ አንድ ግዜ ገና አሸንፎ መምጣቱ ነው እነ ፊርማ ያለሙ የምትባል ጻፊ የምታከ ሆነ እነ ይሁኔ በላይ ምናምን በቃ ዝም ብለን ኃይሌን ቤትህን መጣለናል ነው ምን ላርግላችሁ አለ ቡና ይፈላ ምናምን ከዛ ዳቦ ምናምን አርግና በቃ እንጫወታለን እሚገርም ፕሮግራም ሰራን ማለት ነው ስለዚህ ያን ግዜ ያን ፕሮግራም ይዘን ሰው ስንቀርብ ፖሊስ እንዳትከፍቱብኝ ምናምን ዛሬ ይሉ ነበር በርግጠኝነት አይደል ሰው በየቤቱ ዛሬ ቀነቀኔ እንዳትነጅሱ ምናምን ሊል ይችላል በያስባሉ ባጋጣሚ የከፈተው ሰው ግን እየተነጋገረ ምናምን ያበደ እንትን ሰራን መዝናኛ ሰራን ማለት ነው ግን ከዛ በኋላ እንደዚህ አይነትም ነገር መስራት ይቻላል ገብቷል ከዚህ ከገደለው ከመናምን ወተን ኢንተርቴይን የሚያርክ ፖሊስ የዚህ መገለጫ ነው በቃ የሁሉም አይነት ኮክቴል ላይፍ አለ ፖሊስ ለምሳሌ ሁልጊዜ ፖሊስ እንትን የሚለኝ ሁልጊዜ አመት ባል አንድ ፖል ሁላችን ስታንድ ባይ ነን በየቢሮ በየምናምን ነው እናሳልፈው አመት ባል ከቤተሰቡ ጋር ይሄ ማለት ግን አመት ባል እናታሳልፍም ማለት አይደል ወይ ትቀያየራለህ ወይ ቢሮ ይመጣልሃል ወይ ደግሞ አመት ባሉ ካለፈ ከሁለት ቀን ከሶስት ቀን በኋላ በደንብ አድርገህ በየቤቱ ታሳልፋለህ እና አለ እንትኑ በዓል እናሳልፋለህ ስለዚህ የመዝናኛ ፕሮግራም ከዛ በኋላ ነው የመጣው እንደውም እኮ እነ ሂቦንግ ትዝ ይለኛል አሁን ያልከውንም ፕሮግራም አስታውሰዋለሁ ኃይሌ ነጭ በነጭ ለብሶ ሀገር ልብስ ለብሶ ትዝ ይለኛል እንዳስታውሰው የሆነው ምንድነው የምትሰሩት ፕሮግራም በጣም አዝናኝ ከመሆኑ አንፃር ነው ደግሞም ወደ እናንተ እንግዶች እምቢ አይሉም ስትመለከቱም ብዙ ሰዎች ብዙ ታዋቂ ሰዎችን ቃለ መጠይቅ አድርጋቸዋል ምንድነው እንደውም ደረጄ ሊነበለው ያስፈራራችኋቸው አዎ ያስፈራራችሁ ነው የምታመጧቸው ይላል ግን ያው የምትሰሩት ፕሮግራም አዝናኝ ከመሆኑ ጋር ተያይዞ ይመስለኛል ማን እንቀርቡ የሚለውን ትነግረኛለ ግን ማይረሳኝ ደግሞ ሊፒሲንክ የሚባለው ነገር አለ አይደል አሁን እያስመሰልክ ማይክ በድምጽ ሳትዘፍን በድርጊታዊ እንቅስቃሴ ብቻ የሚሰራ ፕሮግራም አለ ሂቦንጎ በጣም ትዝ ይለኛል አንተ ቤዝ ጊታር ይዘ አበበ ኮማንደር አበበ ሙልጌታ ደግሞ እንደዚህ ጃስ የመጣ ድራመር ነበርና በጣም መነጋገሪያው ሆኖ ነበርና ምንማን ቀረቡበት እና ስለዚህም ጉዳይ ስታጫውት አዎ ምን መሰለ ድርጅት ይቀልዳል መቼም ክልኛ ነው እያስገደዳቸዋቸው ነው ማሳመን ነው መጀመሪያ ግን አሁን አንተ የመጀመሪያ ፕሮግራም ኃይሌ አልኩህ አይደለ እየወደዋል ማለት ነው ስለዚህ ጠይቀውን ሁሉ ነው የሚመጡት በነገር ላይ የኛ በዓል ፕሮግራም ይታያል ምንም ጥያቄ የለው ስለዚህ አንተ ጥሩ ከሰራ የማይመጣ ሰው የለም በጣም በርግጠኝነት ከቴዲ አፍሮ ጀምሮ ሁሉ 3 ጊዜኛ ፕሮግራም ላይ ቀርቧል ለምን ብትል በጣም እንግዶቻችን ሪስፔክት እናረጋለን የማይወዱት ነገር አትነካካም ጥሩ ነገር ነው ፕሮሞት የሚያደርግ ነገር ነው ምታነ ስለዚህ የባል ስለው ደግሞ ጨዋ ነገር ነው ምትሰራላችሁ እኛ ፕሮግራም ላይ ያልቀረበ እኔ አላስተውስ በተለይ አርቲስቶች ምና ብልጠትም አለን በነገር ላይ ቴክ ለምሳሌ በዓል ፕሮግራም ታስተውስ እንደሆነ ፋሲካ ከሆነ ይሄ ኪነ ጥበባት ዝግጅት የሚባል ታስተውሳለህ ብሔራዊ ቲያትር
ብዙ አርቲስቶች የሚዘፍኑበት የኢቭ ምናምን አሙስ ምናምን የእደ ጥበባት ነው ኪነ ጥበባት የሆነ ኪነ ጥበባት የሚባል ፕሮግራም አለ። ጠቅላላ ዘፋኞች እዛ ናቸው ታገኛቸዋል። ስለዚህ እኔ ካሜራዬን ስለማቅ ካሜራዬን ብሔራዊ ቲያትር ገባለሁ። ካሜራውን ይዘ ልክ ቦታ አዘጋጅቼ ለባብሼ ምናምን ገባለሁ። ልክ ማህሙድ ዘፍኖ ሲወርድ ቶማሙድ እንዴት ትለዋል ጥላሁን ገሰሰ ምንም የሌለ አንግል ብቻ ነው የምትቀይረው፣ እዚህ ጋር ትቀይራል። የተለያየ ቦታ ያገኘቸውን ይመስልና በእኛ ፕሮግራም ሰባት ታዋቂ አርቲስት ልታይ በአንድ ፕሮግራም ግን አንድ ቦታ ነው ገብቷል። እዛው ነው ኢዚ ነው ያገኛችሁ ሳትለፋ ሳትደክም። ስለዚህ እንደዚህ ነው የምናደርገው። እና ይሄ ቦንጎውን ታሪክ ስነግር በጣም ብዙ ለራሴም ይገርመኛል። በነገር ላይ አሁን ማለት ሳይው አንዳንድ ጊዜ በቀደም የሆነ ጓደኞቻችን ጋር ተሰብስበን ያቤ መኩ ምናምን ስናይ ይገረመን ምን እንደሆነ ታውቃለህ? ስንታየው ይሄ ቦንጎ ያን ጊዜ ይሄ ቦንጎ የሚለው ዘፈን ታዋቂ ገና ብዙም ታዋቂ አይደለም ግን ወጥቷል። ከዛ ደውዬለት እንደዚህ እንደዚህ አዋሳ አንድ ፕሮግራም አለን እና እንድትሰራልን እንፈልግ፣ በጣም ምንም ችግር የለም መጣለሁ አለን። ሄድንኛ ባንድ አለ ይዛ የአዋሳ ፖሊስ የደቡብ ፖሊስ አለ፣ በቃ ከእሱ ጋር ታጠናለህ ምንም ችግር የለም ምናም ተባል። እንደ ነገ በዓሉ ሆኖ እንደ ዛሬ ብንደውል ስልኩ አይሰራ። ምን እንደተፈጠረ አላውቅም። ብንል ብንኛ ደግሞ ብቸኛ እሱን ነው የያዝ ነው እና የኪነቱ አለ። ከዛ ማታ ቁጭ ብለን ጨነቀን። እሱ ነው እኔ አንዳንድ ጊዜ እንደዚህ ለየት ያለ ነገር ደፍራለሁ፣ ደፋር ነኝ። አበበ ድራም ተጫዋች በተፈጥሮ በጣም ጎበዝ ድራም ተጫዋች ነው። የባሌ ፖሊስ የታወቀ ልጅ ነው። ማሙሽ አዳፍሬ የሚባል ሾፌራችን አለ ያረጋል የሚባል ሁለቱ ሳክስፎን ተጫዋቾች ናቸው በተፈጥሯቸው። ዳንኤል ዳምጠውን ታውቀዋለህ? ዘፋኝ የነበረ ልጅ ነው። እስቲ አንድ ጊዜ አልኳቸው እኛ ለምን አንጫወተው? ብቻ እንጫወታለን። እኛ ጋር በጣም ለፕሮግራሙ ማማር ትልቁ ነገር ዲስከሬጅ የሚያደርግ ይሄ የለም። ሀሳብ ሲነሳ ወዲያው ነው የሚቀበሉ። በተለይ አበበ መኩ ምናምን በቃ ኖ የሚባል ነገር እንዴት ነው ያሉ። እንደዚህ እናደርጋለን፣ አንተ ድራም ትይዛለህ፣ እኔ ነኝ ማልችለው። እኔ ደግሞ ክራር ስለ ክራር ነገር ያለ፣ ስለዚህ ክራርና ጊታር በቃ ምንም አንድ አይነት ባይሆንም አያቅተኝም። መኮንን ጋር ጠው ነው የኛ አለቃ አይችልም። እሱ ግን አለ እንትኑ አለ ተሳታፊ መሆን ፈልጓል። ሀሳቡ ምን ኦርጋን እንደዚህ ማለት አያቅተው። ከዛ እንደዛ አደረግን። ኤኒዌይስ አሁን እንዲህ አየር ላይ ስናውለው ቀላል ሊመስል ይችላል፣ በጣም ተጨንቀናል። ከዛ ዲጄ ማንም አያውቅ፣ ኢቭን አለቆቻችን አያውቁ። ዲጄ ምናምን ምናምን አመጣሁና ከኋላ ከተትኩት ዲጄው እና ጊታር ትሰጡናላችሁ አልናቸው። ግን ብቻ ይሄ ቡንቡ የምትለው እንዲህ የምትለውን ተማርን። ልጆቹም ግራ ገብቷቸዋል። ምን ልታደርጉ ነው? እኛ እንጫወትላችሁ። ግድ የለም እኛ እንጫወታ፣ እናንተ ትችላላችሁ። አሁ ባይመስላቸውም ሰጡ። ዲጄው እዛ ተደብቁ። አሁን አበበ ገባና ኮኮኮኮሽ እነዛ የሚችሉት ምናምን ሲሉ ምንድን ነው አለ ሰው። የፖሊስ ጋዜጠኞች ናቸው። አሁን ከዚህ በኋላ የምንዘፍንላቸው አለ አበበ። ከዛ አበበ ቅቡቅቡ የሚያደርጋት ነገር እንዲህ ሲያስጀምር ቋቋ ሲል ልጅውን ጥቅስ ስናደርገው ልጅው ለግደ እንዲ ሲል እኔ በየው ዘመኔ የምርም የምጫወት መስሎኛል። በቃ ሙዚቃው ይሰማል፣ እኛ እንንቀሳቀሳለን፣ ሰው ያጨበጭባል፣ እየወጣ ይሸልማል። በኋላ ኤዲቲንጉ ከተሰርቶ አየር ላይ ከኋላ በኋላ ንዋን በህጉ ማሳወቅ ስላለብን የፖሊስ ቴሌቪዥን የፖሊስ ጋዜጠኞች ማይሚንግ ብለናል። ከህጉ ነፃ ያወጣል ማይን እያደረግ መሆኑ ስለም ግን ማንም ሰው ሊያምን አልቻለም። መከራከሪያን ብሄድን ባለፍን ቁጥር እናንተ ናችሁ አይደል? በተለይ መዝናኛ ቤት ከገባን በውስኪ ያስይዘናል። ማን እናንተ ናችሁ? የሆነ ሰው ነው የሚጫወተው ወይንስ ምንድን ነው? ብዙ መነጋገሪያ፣ በጣም ረጅም ጊዜ መነጋገሪያ ሆና እንደዚህ አይነት ፈጠራ ነገሮችም እንሰራለን። ከዛ በኋላ መቀሌ ሄደን ትግርኛ ተጫውተናል፣ እንደዚህ ወላይታም እንደዚህ ተጫውተናል። እና የእኛ ሆነ። ከዛ በኋላ አሁን እንደ ሾው ከፍተውት ብዙዎቹ የተጠቀሙበት ነው። ፓተንቱ ግን የኛ ነው። መጀመሪያ እናንተ ነው መሰክራለሁ። እኔም ከዚህ ውጭ ከመዝናኛ ፕሮግራሞች ውጭ ደግሞ በጣም ልብ የሚነኩ የተለያዩ ታሪኮችን ሰርታችኋል በዘገባችሁ ወቅት ማለት ነው። ስለ 11 ሜትር ስለተጣለችው ህጻን ልጅ እስቲ ስለዚህ ጉዳይ አጫውተኝ።
እና ደግሞ አንድ የምትታማበትም ነገር አለ ከዚህ ጨዋታ በኋላ። አሜት ይቅርና ምን መሰለ አዋሳ ነው ትዝ ይለኛል ታሪኩና ሁሌ በጣም ከእንትን ልቤን ከሚነኩት ታሪክ ግን ከሚያስደስቱኝ ታሪኮች መካከል ነው ያለውና ብዙ ጊዜ እኔ እንደዚህ አይነት እንትን ነገሮች ፊቸር ነገር ሞክራለሁ ጽፋለሁ ይመስለኛል እና እንደዚህ ሆነ ነገሮች ሲመጡ ራስ ይወስዳለሁ እና ይሄ ልጅ አዋሳ ነው እናቱ የቤት ሰራተኛ ናት በቃ ወገቧን ታጥቃ ማንንም ሳያት ጸንሳለች ከዛ ወለደች ሰው ቤት ይያለች ማለት ነው ስለዚህ ወለደች ምንም ማረጋ ምንም ማረጋ ማለት ሲላት መጽዳጃው ስከጣለች መጸዳጃው ስትለው ባጋጣሚ አዲስ መጸዳጃ ነው አለው ተጠቅሞበታል ግን ልጁ ሲወድቅ የሚገርምህ ነገር ዳር ላይ ነው ወደቀው እኔ እንግዲህ የእግዚአብሔር ስራ ነው በቃ ምንም ሞከርነው በሰውኛ አስበን ኢምፖሲብል ነው የመትረፍ ድሉ 11 ሜትር ማለት ነው 11 ሜትር እና አው አንድ ልጅ መታንት ስትል ሚያለቅስ ሊሰማለች 11 ሜትር እንደዚህ እንግዲህ አስቡ እዛ ሄዳ ለቤት ሰብ ተናገራለች በቃ ይመጡና ይሰማሉ ምን ይላሉ አንድ ሽማግሌ ሰውዬ በገመር ታስረው ሰውዬ ጎተን ያስገባቸው ይገቡና ልጁን ይዘውት ይወጣሉ ይገርማል ልጁ ዳነ የሚያምር ልጅ እሺ እና በቴሌቪዥን ሰራው ጻፍኩትና በጣም አሳዝኖኝ ስለነበረ በደንብ አርጌ ነው የጻፍኩት እዚህ ለኛል እንደዚህ ሆነ ምናምን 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 ይልና የልጁ ጣፈንታ ምን እንደሆነ እስካሁን ማንም አያውቅም ፖሊስ እጅ ነው ያለው እስካሁን እናትዬ ወደ እስር ቤት ናት ያለችው ምናምና በአጋጣሚ ላ ፖሊስ ተረከበ በአጋጣሚ ከጣሊያን የመጣች ባሏ ጣሊያናዊ የሆነ ሀብታም ሴት ይሄን ፕሮግራም ተሰማለች ኢሚዲየትሊ ትደውላለች እና ጋዜጠኛውን አገናኝ መጣ ሄደ ተያይዘን ሄደን አዋሳ በጣም ደስ በሚል ሴረሞኒ በጣም በቃ ያ መጽዳጃ ውስጥ የነበረ ልጅ ሳይሆን በቃ በትልቅ አንድ የሀብታም ልጅ እንትንዳለ ቄሱ በጣም ረጅም ክርስትና ተደርጎ ተነስቶ ጣሊያን እንደሄደ ነበር ነው ማቀው እንደውም ክርስትና እንዳነሳው ልትሰጥቶ ነበር ግን ሌት ሆኜ ስለደረስኩኝ እዛ ቦታ ላይ አለፈ እንደዚህ አይነት ነገሮች አሉና ብዙ ጊዜ በሰውኛ አስበህ የሚከብዱ ነገሮች በቃ እግዚአብሔር ስራ ነው ብለህ ነው የምታልፈውና በጣም ብዙ ሰው እስካሁን ይጠይቁኛል ያ ልጅ እንዴት ሆነ ምናምን እኔም አላቅም ግን በጣም ከዛ በኋላ ጥሩ ህይወት እንዳጋጠመው አስታውሳለሁና አንተም በዛ ጊዜ ታስታውሳለህ ማለት ነው እንዴ በጣም በጣም ሌላው ደግሞ ተዝ ከሚሉኝ ነገሮች መካከለ አንዱ ከረሜላ እሱ ቀልድም ይመስላል ግን እውነት ነው የሚገርም ነገር አው እሺ እሱም አዳማ መሰለኝ አበበ ነው እንደውም የሰራው እና አበበ ሄደን ነውና ልጁ እንት ነው ቅጥረኛ ነው የአራሽ ምናምን ነው ልጅቷ የሚያሳርሱ ሰውዬ ልጅ ናትና ወደዳት በቃ ለካ ሲወዳት ሄዶ ገበያ በሄደ ቁጥር ከረሜላ እየገዛላት ቸንኮራ እየገዛላት ምናምን ይመጣል ከዛ እንዲ ያለ አንድ ቀን ምን እንደተፈጠረ አይታወቅም በምን እንደተጣልባ አይታወቅም በፋስ ነገር በመጥረቢያ ይመታታልና ደስ በማይል ጭካኔ መታትና ገደላትና ሄደን ኢንተርቪው ስናደርገውኛ እሱ መግለጽ የፈለገው መሰለ ሰው እንደ ጆካ ያዋል እንዲ አደርግ ነበር ከረሜላ ገዛላት አለ ሽንኩራ ገዛላት ነበር ምናምን እና እኔ ወዳት ነበርኩ ለማለት ስታዩ የቀለድ አይደለም የምሩ ነው አሁን ቀልድ አደረግነው እንጂ እዚህ ድረስ ደረጃ አደርግ ነበርና ትሞታለች በያላሰብኩም ያለው ነገር ነው ትንሽ የሚደብረውና እሱ ታሪክ በዚህ ሁኔታ አለፈ እኛ ከሰራነው በኋላ ነዘላለም ማሰቦች እንደ ጆክ አርገው ታው ነበር ግን በእንደዚህም አይነት ነገር ይገለጻል አንድ አንድ ጊዜ ነፍስ ግትያ ይገርማል በጣም ብዙ ታሪኮች አሉ ከነዛ ውስጥ እንግዲህ ከሰበሰብኳቸው ውስጥ ያየው ነው ግን ቀደም እየጠየቁ ያሉት ከሰበሰብኳቸው ካሉት ውስጥ ነው ሰለሞን አብዛኛው ጊዜ ከሚሰራ ብዙ ፕሮዳክሽኖች ብዙ ሪፖርቶች ይሰራሉ ግን እንግዲህ ከጥንቆላ ጋር የተያዘ ኬዞች ሲመጡ ለማንም አትስጡት ይሄን ኬስ ትላላሉ ራስህ ተሰራዋል ማለት ነው እኔ ይሰራዋለሁ አዎ ለምን በጣም በተደጋጋሚ ይሄ እና አበበ ምናምንም ጓደኞች የሚሉ ነገር ነው እኔ ጥንቆላ ምናምን የሚባል ነገር በጣም ያናደኛል በተፈጥሮ ማለት ነው መብት ሊሆን ይችላል እኔ አላውቅም ግን በጣም 1 4 5 6 ጃይንት የሆኑ ጥንቋዮችን ሰርቻለሁ ትልልቅ ማለት ናቸው ሰው የገደለ ለምሳሌ ዛ
ዘላሊያ ከፍቻ አካባቢ እንዲህ ሰው ገሎ ሴትዮዋን ገሎ ለያለይ መደብ ሰርቶ ምናምን ሲቅም የነበረ ምናምን ሄጂ ኢንተርቪው ሳደርገው በቃ ምን ልበልህ ልክ ዛ ቦታ ላይ ወደቀ ማለት ነው። እና በጣም ብዙ ዋናው ምን መሰለህ እኔ መስራት ዋናው ከነሱ ጋር አይደለም ችግሬ ግን ሰው በጣም ይሸወዳል። በጣም ብዙ ጊዜ ሲስተሙን ስታዩ ድራማቲክ ነው። በኋላ ስናናገራቸው አንድ ሰው ይመጣና ቀስ ብሎ አንተ ስትሄድ ደምን ሆነ መጣ ምናምን ምናምን ብሎ በነገር ላይ ፕሮሰስ ነው። ሁለት ሶስት አራት ጊዜ ነው ሁለት ሶስት አራት ቀን ነው የሚያጠኑ ማጠበቃቸው ሰዎች። ከዛ ሄደው ለሱ ይነግሩታል። አባይነ የምትባል አይልህም ችግሩን ይነግራል። ጠይም ረጅም እንደዚህ ሆንክ ምናምን አይኑን ጨፍኑ የሆነ ነገር የሚያምን ምናምን በቃ እስከሚገባ ይነግራል። አባይነ ማለት ብቻ ሲቀረው ማለት ነው። ያን ጊዜ ዘለኔ ነኝ ምናምን ምናምን ብለህ ትወጣለህ። እኔ የሚያሳዝነኝ እሱ አይደል እሱ አንዳንድ ጊዜ በጣም ብዙ ብር ይዘው ሚሊየንስ ይዘው ሄደው ባዷቸው ነው ሰዎች እናቃለን። ግን በጣም ምስኪን የሆኑ ሰዎች በጣም የተሸወዱ ሰዎችን የማዳን ፕሮግራም ነው። በጣም ብዙ ጊዜ እንግዲህ ይሄን ፕሮግራም ሲሰሩ እንግዲህ ከናንተ በላይ ለወንጀል እና ወንጀል ነክ ጉዳዮች የቀረበ የለም። መቅረብ የሚገባውና የማይገባው ነገር በደንብ ለይታችሁ ተነጋግራ አላፊነቱ ድርብ ስለሆነ ማለት ነው። የጋዜጠኝነቱ አደረ ደግሞ የፖሊስነቱ አለ ድርብ ስለሆነ ከናንተ በላይ ሊለየው የሚችል አካል አለ ብዬ አላምንም። ግን ስታቀርቡት በነገርከኝ መልኩ ነው ሰውን እንዲያስተምር ዛሬም ያነሳ ነው። ለዛ ብዙም ተምሮበታል። በነገርህ ላይ ያን ሰሞን እነዛ የሚቀርቡ ሰሞን ላይ ስልክ ላይ ነው እኔም ሆኑና በጣም በሺዎች የሚቆጠሩ ሰዎች ተምረናል። አንዳንዴ እንደውም ሌሎች ያልተነኩ እንደዚህ የሚሰሩ ሰዎች ለጊዜው ስራ ቁመናል ብለው ለጥፈው ሁሉ ይሄዱ አሉ ይባላል። እኛ መስራት ስንጀምና ጆክ ነው ጆክ ስለሆነ ያን ጆክ በአግባቡ ተረድቶ ከዛ በኋላ እኮም ይገባል። እንደዛም እያወቀ እኔ በጣም የሚያዝኑልኝ ሰዎች ነበሩ። ልክ እኔ ሳልፍ እሱ ነው አሁን እንደዚህ የሚሰራ አይ በቃ ጨርቁን ጥሎ ማበዱ ነው ምናምን ምናምን እንግዲህ አሁን ረጅም አመት ሆነ። ኤኒዌይስ ይሄ ነው እንትኑ በጣም ቆንጆ ጨዋታ እያደረግን ነው። ግን የተነጋገረን ታውቃለህ መቀደሜ ምናምን እያናደደኝ አሁንም ታይዋለህ በመሀል ላይ ትዝ ይለኛል። እና ጥያቄውን አንድ ጋብዘን የመጨረሻውን ውድድር እናድርግ ወይስ ልስፈነው? እኔ ግራ ገባኝ። ሁለት እድል የለም በቃ እኔውና መሆንም ካለበት አብረን እናዋለን። አይ የሚመስለው በድምጽ እዚህ ስለበለጥኩ ድጋሚ ከዘፈን ነው ሰው ወደ እኔ ይመጣል ወደሱ ይመጣል። ስለዚህ እኔ ሳልዘፈን እኔ ከዘፈንኩት ችግር ነው የሚሆነው። ለአንተ ሁለተኛ ድል ልስጥ ከፈለክ እንዴት አድርጋ አስተካክል ልዘፈን እንደምችል አከስቲ አንዴ። አይ አይ ግዴለ በኋላ ነው ወደ ሞጫ። ክብራትና ክብራን ተመልካቾቻችን የምትወዳደሩበትን ጥያቄ ልጋብዛችሁና ተመልሰን ስንመጣ ደግሞ የውጤት ለውጡን እንመለከታለን። ወደ ጥያቄው ቆይ አንድ ጊዜ ይሁንስ ይሄኛውን ምርጥ ሙዚቃሽን ማን ይጫወተው? አሁን እስቲ ሂሩ ትንሽ ቀጠል አድርግላቸው። አየርሽ ጤናማ ሂዩ የስምንት መቶ ብር ካርድ ተዘጋጅቷል። ሽልማት መልካም እድል።
ለነገር ዝጋቱ ክብራትና ክብራን ተመልሰናል። እንግዲህ ውጤቱንም አይተናል። ስንት ጊዜ አብረን እንዳነበርን ምን ነው 800 ላይ ጓንድ 1000 ራሱ እኮ በመከራን ይገቡት። አዎ አይተቀዋል ያንተ ፍጥነቱ። እኔ የሚመስለኝ እኛ ፐብሊክ ሰርቪስ ሰራተኛ ፕሮግራም እንት ትራንስፖርት አገልግሎት ድርጅት ነው ሰራ። ስለዚህ ከዛ 1000 የሚሆኑ ሰራተኞች አሉ በደንብ የሚወዱኝ እነሱ ይሆኑ። ስንት? 1000 ቀንስ ከፈለክ በቃ 1000 ቀንስና ከዛ ውጪ ያለው ሰርቪስ ሰራተኛ ትራንስፖርት አገልግሎት ድርጅት ጠቅላላ ሰራተኞች አዎ ኮሙኒኬሽን ዳይሬክተር ነኝ ፐብሊክ ሰርቪስ ውስጥ። እነዚህ ከተማ ውስጥ የምታያቸው በጣም የሚያማምሩ ሰማያዊ ባሶች የፐብሊክ ሰርቪስ ሰራተኛውን ጧት የሚያስገቡ ማታ ወደ ቤቱ በሰላም የሚሸኙ ከመቶ ሺህ በላይ ሰው በቀን ነው እናስተናግደውና ወይት እነሱም የትራንስፖርት አገልግሎቶችም የኔትፎዞች ሊሆኑ ይችላሉ። አዎ ብዬ ነው ማስበው በየቦታው እንግዲህ ስንት 18 አመት ብሎ ያከበርከውን ልምድ እኮ ከኔ ጋር አሱ እናድሜ እድሜ ነው ልትል ነው አቅሜን አለማውቄ ነው የረጅም ጊዜ ያገለገለ ሰው መወዳደር ራሱ ከባድ ነው። የተለየ ጋዜጠኝነት ባህሪ አለ ባጭሩም ትገልጽልኝ? የሰማሁት ነገር ስላለ ነው እስረኞችን ከእስረኞች ጋር የተገናኘ ማለት ነው። አዎ በነገር ላይ አሁን ሳስበው በጣም ደስ የሚለኝ ፓርት እሱ ነው። እኔ ከመጀመሪያው ከቴሌቪዥን ጋዜጠኝነት ከጀመርኩበት ጊዜ ጀምሮ የሆነ ነገር ገብቶኛል። ምን ገብቶኛል መሰለ ወንጀል የሆነ አክሽን ሪፍሌክስ አክሽን ነው። በጣም አንድ ምሳሌ ብቻ ልንገር። አንድ ጊዜ በታክሲ እየሄዱ ዲታክሲ ታቃላል ትንሽ ታክሲ ሶስት ከኋላ ልጆች ናቸው እና ሁሌ ያነሳዋለሁ ይሄን እንትና እየሄዱ የኋለኛው የዩኒቨርሲቲ ተማሪ ነው እና በጣም ዩኒቨርሲቲ ቸኩሎ አሳልፈኝ እሺ ቀስ በል የትሄዳለህ ምናም ሲልክ መሃል ያለው እዚህ ዳር ያለው ይከፍትና ሊያስወርደው ሲል አንድ ሽባባል ገፋው። እንደዚህ ሲገፋው ወደቀና እዚህ ጋር ኮሪደሩ መታው ሞተ። ያኛው ሲሞት ኢሚዲየትሊ ወደ ፈተና ምሄድ ተማሪ ነፍሰ ገር የተባለ ማለት ይከርማል። ሲ እንደዚህ አይነት ብዙ ማቃቸው ነገሮች ስላሉ ነው ገብቶኛል። አንድ ወቅት አንተን ተከሳሽ ልትሆን ይችላል በሆነ ሚስ። ስለዚህ እነዛ ሰዎች ግን እንደ አስቦ ተክዞ የሚያደርግ የለም ይያልኩ አይደለም በቃ ቀን ጠብቆ ብሎ የሚያደርግ እንዳለ። ስለዚህ እኔ ስረኛ ኢንተርቪው ሳደርግ በጣም ተጠንቅቄ ነው ማደርገው። ልክ እንደ ስረኛ እንደዚህ አግቦሳቁ የምን ብዬ ሳይሆን ካቴና ከታሰረ ብሞት እኔ ኢንተርቪው አላረም። በዚህ የተንሳ ብዙ ነገር ሆኗል ገብቷል። አስፈትቸው ምን ብዬ ፈቃደኛ ነው ሆይ ያን ጊዜ በማይባልበት ጊዜ እናለ እላለሁ። የምር ነው ምን ጓደኞቼም ብዙዎችም ያሰ ፈቃደኛ ነው በቃው ሊል ይችላል ተገዶ ሊሆን ይችላል እኔ አላቅ ብቻ ይሄ የፖለቲካ ምናምን ነገር አይደለም አወራ ይሄ ወንጀል ሰርተው ሌላ ትምህርት ሰጣሉ ምንላቸው እና ውሃ ምናምን በራሴ ጊዜ ንስላሳም ልጋብዛቸው ይችላል። ለምን ነገ ይሄ ሰውዬ ወጥቶ ሰላማዊ ኑሮ ሚኖር ሰው እንደሆነ ይገባኛል። ስለዚህ ብዙ ጊዜ እንደዚህ ያረጋለሁና አለቃይ ግዛው ዳኝ እንደዚህ በቃ ይገርመው ነበር እና ለምንድን ነው ላንተ በደንብ ነው የሚነግሩኝ ከዛ በኋላ ግን በነገር ላይ እንዲያርግ ይንደን አፕሮች ከሰጠው ሰው በደንብ የሚያወራው ነገር አለና እኔ በፖሊስ ጋዜጠኝነት ነገሬ የተማርኩት ነገር ይሄን አደረኩትም ብየማ አሁን ጥርሱን የሚነክስብኝ ሰው የለም። በጣም በርግጠኝነት የፈለኩበት ተዝናንቼ በነፃነት ወጥቼ ስራዬን እንደምሰራ ይታወቃል። አንተ ስራህን እየሰራ ነው ስራዬን እሰራለሁ። ከዛ በተረፈ ያን ኦፖርቹኒቲ ተጠቅሜ ግን ይሁን አክት አድርጌ ሌላ ነገር ውስጥ አልገባምና የሰለሙን የተለየ ኳሊቲ ቢያስበው አሁንም ደስ የሚለኝ ፓርት እሱ ነው። እሺ የተወሰኑ ጥያቄዎች አሉኝ ግን የቴሌግራም ጨዋታ ደግሞ የሚባላልን ክፍል ሁለት ላይ የምናደርገው አሁን በዚህ ተሸነፈ ነው መዘጋው የተሸነፍኩበትን ጥያቄ ይዘጋዋል። እሺ ከዛ ወደ ቴሌግራም ደግሞ እንሄዳለን። ለመጨረሻ ጊዜ ኮምፒውተሩ ይሰጠኝና እጣውጥተን ደግሞ አሸናፊውን ለያለን ማለት ነው። ከላኩት ውስጥ ኮምፒውተሩ እዚሁ እንዳለ ይሰጠኛል። ከዛ በኋላ ወደ ቴሌግራም ደሞ ጨዋታችን እንሄዳለን። ቴሌግራም ላይ በያሉበት ተመልካቾች ፎቶ እየላኩ ምን ያህል እየተከታተሉ እንደሆነ አንድም እናውቅበት የምናወዳድርበት ሌላኛው ጨዋታችን። እሺ እስካሁን ባለው ተመችቷል? ተመችቶኛል። ውጤቱ እንዲቋረጥ ግን ፈልጋለሁ። አይየው አይ ዝም ብሎ መቀጠል አይችልም። እና 4430 ንገረማ ለ10063 ማለት ነው። አይ ቀድም ያልከው ነው የኔኮ አስረከዋል እንዴ? እይ ልቆማል እሺ 63 አንዲ አረ 10000 1000
ምኞቴን ሰማረ ላፌ ላይ 1064 አርጉት እንጂ እኔ ለላክ መሰለኝ በቃ አይደት ልክም አ 65 ሆኖልኛል በጣም ቆንጆ አይዞ ማለት ይሄ 65 ነው 66 66 ይጨምራል 67 አሳዘንካቸው በቤተሰብ ይሆናል እሺ በጣም ጥሩ እዚው ላይ እንዳለ ኮምፒውተሩ ይሄን ሴታፕ ሳንቀይር እዚው ላይ እናወጣለን ከ4518 ሰዎች መካከል አሸንፈካል ማለት ነው አንተ አሸንፈካል በጣም ቆንጆ ከነዚህ ደግሞ ከ4539 ደግሞ 3 ስልክ እንለኝና አንደኛ ለውጣ የ800 ብር ካርድ እንልካለን ኮምፒውተር 123 ከላኩት ከላኩት ውስጥ 3 ለኔ ከላኩት ውስጥ ነው ላንተ ከላኩት ላንተ ከላኩት ነው እንጂ 4539 ከላይ ታያላ ከዛው 3 ስልክ እንመርጣለን ኦኬ ራሱ ነው የሚመርጠው እንዴ እንደኛ ኮምፒውተሩ ነው የሚመርጠው አሁን እየመረጠ ነው ያውጣ ነው ለኔ ድምጽ መስጠት ያሸልም ነበር ማለት ነው ይሄው አንደኛው ወጣው ስልክ አለ የ800 ብር ካርድ ነው የሚሸልመው ግን ደሞ አንተ ደሞ ስላሸነፍክ ኩል እናድርገውና 400 ብር ካርድ እንልካለን ለአንተ 400 ብር አንደኛ ለወጣው ስልክ 400 ብር አለለ ራሱ ለዚህ ገደኛው ልጅ 8ቱን ስጠው ግዴ 8ቱ ይሰጥ አዎ 8ቱ ይሰጥ በጣም ቆንጆ በጣም አመሰግናለሁ እኔም ሌላ ጊዜ ቢሆን ኖሮ እንደውል ነበር ለጊዜው አንደውልም ቀጥታ እናገኘው ነበር ምንም ችግር የለም ወደ ሁለተኛው ድድራችን እንሄዳለን ክብራትና ክብራን ተመልካቾቻችን የቴሌግራም ጨዋታችን እናደርጋለን ማለት ነው ማስተዋወቂያ አለ የቴሌግራም ጨዋታ ማስተዋወቂያ እንተካታለን ደሞ ስንመለስ ወደ ሁለተኛው ጨዋታ እንሄዳለን መልካም ጊዜ እስቲ ይሄኛውን ስልክ ቁጥር አንድ ጊዜ ያዙት 0925851050 ደግሞ አለው 0925851050 በጣም ጥሩ አሁን ምርጥ የሚሉትን የርሶን ፎቶ ያውጡና ላይው ላይ 200 ወይንም ደግሞ 300 ቁጥርን ይጻፉበት ቁጥሩን ይዘውታል የቀደሙን 0925851050ን ከያዙት በጣም ቆንጆ ለምን ይጠቅሙታል 200 ወይንም 300 ቁጥርን ይጻፉበት ፎቶ አለ አይደለ በቃ በቴሌግራም ይላኩልኝ በነገርኩት ስልክ ቁጥር 0925851050 ይወዳደሩበታል መጨረሻ ላይ ያሸንፋሉ ወይ 200 ወይንም ደግሞ 300 ብር ይሸለማሉ ማለት ነው አሁንኑ ያድርጉት ክብራትና ክብራን ተመልሰናል ወደ ቴሌግራም ጨዋታችን ስክሪን ላይ ማየት እንችላለን በቴሌግራም ፎቶአችሁን እየላካችሁ ነው የምትገኙት
ሶል እንግዲህ ይሄ ሁለተኛ ጨዋታችን ነው። ከያሉበት ተመልካቾች ፎቶአቸውን ይልካሉ። አሁን ስክሪን ላይ እስቲ ዳይሬክተራችን ማሳየት የምትችል ከሆነ ስክሪን ላይ እየገባ ነው እንደምትመለከተው ማለት ነው። ብዙ ሰዎች ከያሉበት ፎቶአቸውን እየላኩ ነው። 300 ወይም ደግሞ 200 ቁጥር ላይ የጻፉ ማለት ነው። መላካችሁ አንዴ ልካችሁ ዝም አትበሉ። ክብራትና ክብሯን በተደጋጋሚ ላኩ። ምክንያቱም እኔ ልክ እጣውን ላወጣ ስል ያረፍኩበት ቦታ ላይ ላከ ሰው ነው። አንዴ ልካችሁ ቁጭ ካላችሁ አክቲቭ አይሆንም ማለት ነው። ላኩ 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 ላኩ። የ300 እና የ200 ብር ካርድ ሽልማት ይኖራል ማለት ነው። አንዴ የቴሌግራም ማስታወቂያውን ብቻ ተከታትለን እንመለሳለን። የመጀመሪያውን ስልክ አወጣለሁ ማለት ነው። የመጀመሪያውን ፎቶ አወጣለሁ ከማስታወቂያው በኋላ። እስቲ ይሄኛውን ስልክ ቁጥር አንድ ጊዜ ያዙት። 0925851050 ደግሞ አለው። 0925851050 በጣም ጥሩ። አሁን ምርጥ የሚሉትን የርሶን ፎቶ ያውጡና ላይው ላይ 200 ወይንም ደግሞ 300 ቁጥርን ይጻፉበት። ቁጥሩን ይዘውታል የቀደሙን 0925851050ን ከያዙት በጣም ቆንጆ። ለምን ይጠቅሙታል? 200 ወይንም 300 ቁጥርን ይጻፉበት ፎቶ አለ አይደለ? በቃ በቴሌግራም ይላኩልኝ በነገርኩት ስልክ ቁጥር 0925851050 ይወዳደሩበታል። መጨረሻ ላይ ያሸንፋሉ ወይ 200 ወይንም ደግሞ 300 ብር ይሸለማሉ ማለት ነው። አሁንኑ ያድርጉት። ክብራትና ክብራን ተመልሰናል። በቀጥታ እየተላከ እየገባ ያለውን ፎቶ ዳይሬክተራችን ያሳየን። በጣም ጥሩ። ይሄው በጣም ብዙ ፎቶ እየገባ ነው የሚገኘው። በጣም ብዙ ፎቶ። የማንም ፎቶ ላውጣ? ሶል አንድ ላውጣ ወይስ ትንሽ ይሂድ? በ0925851050 ላይ ቁጥራችሁን አሁን ውጪ ያለ ሰው አንዱ ፎቶውን ያወጣና ላዩ ላይ 300 ወይም 200 ብሎ ይልካል። በዚህ ነው የሚወዳደረው። ለጊዜው እንደዛ ነው ያደረገን የምንገኘው። ከማንኛውም የዓለማችን ክፍል መላክ ይችላሉ። ከካናዳ፣ ከደቡብ አፍሪካ፣ ከሴኔጋል፣ ከማንኛውም ቦታ ላይ መጫወት ይችላሉ። ቴሌግራም ስለሆነ ማለት ነው። በጣም ቆንጆ። ክብራትና ክብራን ተመልካቾቻችን አንድ ላውጣ መሰለኝ። አንድ ላውጣ አይደለ? እሺ ኮምፒውተር፣ እሺ ይሄው አውጥቼ እጄን አውጥቻለሁ። ቼክ ማድረግ ይጠበቅብኛል። አንድ ወጥቷል። በጣም ቆንጆ። እሺ ልቀቀው። ኮምፒውተር አሳይልኝ። ኮምፒውተር ያወጣሁትን አሳይ። ምንም ግንኙነት የለኝም። 200 ብር ካርድ አሸናፊ ወጥቷል ማለት ነው። ወጥቷል። እሷ ነች የ200 ብር ካርድ አሸናፊ ነች ማለት ነው። የት እንዳለች አላውቅም። 200 ብለሽ ነው የጻፍሽው። እስቲ ኬት ነው ማን ነው ስምሽ? እዚሁ ላይ ስምሽን ጻፊልኝ። ኦንላይን ነው እያየሁሽ ያለሽው ማለት ነው። ዳይሬክተሩ እኔና እሷ ስንጻጻፍ ማሳየቱ ስምሽንና ኬት እንደተወዳደርሽ ማለት ነው። ይሄኔ በጣም በፍጥነት እየጻፈች ነው የሚገኘው። በግራ በኩል ደግሞ በጣም ብዙ ሰው እየተከታተለ ያለው ማለት ነው። እሺ ይኸው መሰሉ ወልድ ኬት ነው ከአዲስ አበባ። አዲስ አበባ የት? ያው ኦንላይን ኮኔክት እያደረግን ነው ማለት ነው። አዲስ አበባ የት? እየጻፈች ነው የምትገኘው። አዲስ አበባ የት ነው? ከአዲስ አበባ ባለን አጭር ደቂቃ ውስጥ ነው ይሄን የምናደርገው። ለብቻው አዲስ ከተማ። እንኳን ደስ አለሽ፣ የ200 ብር ካርድ አሸናፊ ሆነሻል ማለት ነው። አዲስ ከተማ ኮኔክትድ ሆነናል። አሁን 300 ድጋሚ 200 ካወጣው አይሄድም ማለት ነው። ምክንያቱም 200 ኦልሬዲ ስለወጣ። የቴሌግራም ማስታወቂያውን ተከታትለን ስንመጣ ደግሞ የመጨረሻውን ውጤት እናወጣለን። የ300 ብር ካርድ ጽፋችሁ ላኩ። አሁንም እየገባ ነው፣ ግን ትንሽ መላክ ይጠበቅባችኋል። የቴሌግራም ማስታወቂያውን ተከታትለን እንመለስ። እስቲ ይሄኛውን ስልክ ቁጥር አንድ ጊዜ ያዙት። 0925851050 ደግሞ አለው። 0925851050 በጣም ጥሩ። አሁን ምርጥ የሚሉትን የርሶን ፎቶ ያውጡና ላዩ ላይ 200 ወይንም ደግሞ 300 ቁጥርን ይጻፉበት። ቁጥሩን ይዘውታል የቀደሙን 0925851050ን ከያዙት በጣም ቆንጆ። ለምን ይጠቅሙታል? 200 ወይንም 300 ቁጥርን ይጻፉበት ፎቶ አለ አይደለ? በቃ በቴሌግራም ይላኩልኝ በነገርኩት ስልክ ቁጥር 0925851050 ይወዳደሩበታል። መጨረሻ ላይ ያሸንፋሉ
ወይ 200 ወይ ደግሞ 300 ብር ይሸለማሉ ማለት ነው። አሁንኑ ያድርጉት። ተመልሰናል። በጣም ጥሩ። እንግዲህ ዳይሬክተራችን ያሳየናል። እሺ 200 ብር ወጥቷል። አሁን 300 ብር መስደሉ ወልዴ ነች የ200 ብር ካርዱን ያሸነፈች። አሁን ደግሞ አንዱን ላውጣ ወይስ ሶልዬ? ያ ወይስ አውጣ? ታው አይ አልተው አውጣ። እሺ አውጣው። ይሄው እሺ አትሸፍን ኮምፒውተር። እሺ ኮምፒውተር ይሄው ጄን አንሽቻለሁ። አንድ ስልክ አውጥቻለሁ። ኦኬ እንደዚህ ምን ሸፍነው ምናልባት አጓጉል ምስሎች እንዳይመጡ ነው። ይሄው አውጥቻለሁ። 300 ብር አሸናፊ ሆነካል አንተ ሰው። የ300 ብር ካርድ ይላክልካል ማለት ነው። ማነህ ኬት ነው ይላክልን? ማነህ ኬት ነው ይላክልን የሚለውን እንመለከታለን። እሺ በፍጥነት ይጽፋል። እሱ እስከሚጽፍ እየታይፒንግ ሂስ ታይፒንግ እየጻፈ ነው የሚገኘው። ሶል እሺ። መሐመድ ከድር ኬት ነው? መሐመድ ኬት ነው? መሐመድ ከድር መሐመድ ከድር እየጻፈ ነው የሚገኘው ማለት ነው። መሐመድ ከድር ከሰበታ ዓለም ገና እንኳን ደስ አለ። የ300 ብር ካርድ አሸናፊ ሆነ ካል ማለት ነው። ይሄን ይመስላል ሶልዬ። ወደፊት እንግዲህ እግዚአብሔር ከፈቀደ ያደገ ያደገ የሚመጣ ነገር ነው። ያ ጊዜ ይፈልጋል። እንደዛ እናረጋለን። የመጨረሻ ግን ሳልጠይቅ ማላልፈው በተወሰነ በሁለት ደቂቃ ውስጥ ብትመልስ ደስ የሚለው ሶልዬ፣ ስለ ፕሮግራሙ ያለን አስተያየት ትሰጠኛለህ። ከዛ ውጪ ደግሞ ማስተርስ አንድ ላይ ነው የተማርነው እና እኔ ጎበዝ ነበርኩ። እሱን እንኳን ሚስትር አናውጣ። ለማንኛውም እጠይቀህ ነበረ፣ ለምንድን ነው አንድ ማስተርስ ካለ ለምንድን ነው ሌላ የምትማረው? ምክንያቱም እኛ ጋር የገባሁ አንድ ማስተርስ ይዘህ ሌላ ማስተርስ ለመያዝ ነው። ሶስተኛ ማስተርስ መች ነው የምትይዘው? ወይም አልበዛም? በጣም የሚገርም ሁኔታ ነገ ኢንትራንስ ኤግዛም አለ 6 ኪሎ ለሶስተኛ ማስተርስ። ምንድን ማለት ኢንትራንሱን ነው የምወስደው፣ ግን ለመሰለህ ማለፍ አይቀርም እንትን የሆነ መማር ደስ ይለኛል። ሶሲዮሎጂ ሳይኮሎጂ ምናምን እንደዚህ አይነት ነገሮችን እኔ መማር አሁን ሳልማር አንድ አመት አለፍኩኝና በጣም ደስ ሳይለኝ ነው የማሳልፍ፣ በተለይ ምሽት አካባቢ። ስለዚህ መማር ከስራ ጋር፣ መማር ከስልጣን ጋር፣ መማር ከእድገት ጋር ሳይሆን መማር ከማወቅ ጋር እኔ ለራሴ ኮንፊደንስ ይሰጠኛል፣ ደስ ይለኛል። እና ሁለት ማስተርስ እንትን አይደለም ፒኤችዲውን የምቀጥል ይመስለኛል። ግን አሁን ነገ ሰርቲን አይደል ፈተናል እንትን አፍተር ነው እና ይቅና ይቅና እንደምትደክምብኛል። ሶስተኛ ማስተርስ አይ በጣም ቆንጆ ነው፣ ግን ትጋትን በእውነት በጣም አደንቃለሁ። ራስን ማስተማር ቀላል አይደለም። ሁለት ማስተርስ ማለት በአካዳሚኩ በጣም ጠንክረህ ወጥተካል። እዚህ ጋር ደግሞ 18 ዓመት ደግሞ የደከምክበት የፖሊስ ኢንቨስቲጌሽን የጋዜጠኝነት ሙያ በጣም ከባድ ነው፣ ቀላል አይደለም። እና ሁለቱን አጣምረህ ደግሞ ብትሄድ በጣም ትልቅ ነገር ለሀገሪቷ ትሰራለ ብዬ አስባለሁ። ፕሊዝ ሶል አትጥፋብን። በዚህ አጋጣሚ የአባይ ድል ከሰጠኝ በቅርቡ የራስ የሆነ ሾው ይኖረኛል ብዬ አስባለሁ። በተለይ እንደዚህ ለሀገር የሚጠቅም ነገር ማለት ከእድሜውም ጋር ከሽበቱም ጋር ምናምን የሚመጥናል አይደለም፣ ከትምህርቱም ጋር የሚመጥን ዝም ብሎ ያላበደ ይሄ ብድ ብድ ያለ ነገር ሳይሆን በጣም አይዲያ ያለው ምን ያለው እድሜህን ትምህርትህን የሚመጥን ነገር ይዤ እመጣለሁ። የብዙ ሰዎች ጥያቄ ነው፣ ከቅርብ አለቆች ጀምሮ ጓደኞች ጀምሮ ምኞትም እንትንም ነው። ገብተዋል። ስለዚህ አደራም ጭምር ነው እና እኔ በጣም በእርግጠኝነት 2014 ወደ ቴሌቪዥን ጆርናሊዝም መጥቼ የተሻለ ይሄ ዝም ብሎ ነገር ሳይሆን ለሀገር ስፔሻሊ ለሀገር የሚጠቅም ነገር ባላንስ ያደረገ ወደ አንድ ቦታ ያነከሰ ሳይሆን ባላንስ ያደረገ ስራ ይዤ እመጣለሁ ብዬ አስባለሁ። እሺ፣ ሁሉ ነገር ቀና ይሁንልህ፣ ያሰብከው ነገር ሁሉ ይሳካል። አሜን። አባዬ አንተን በጣም አከብርሃለሁ፣ ወዳለሁ። አብረን እንደተማርን ደግሞ አሁን አንተ ሁለተኛ እኔ ሶስተኛ ማስተርስ አብረን ብንይዝ ደስ ይለኛል። ኤኒዌይስ ቴንክ ዩ ሶ ማች። ይብቃኝ ብያለሁ። ለማንኛውም እሺ፣ አመሰግናለሁ በድጋሚ። እሺ፣ ቴንክ ዩ። ክቡራትና ክቡራን ተመልካቾቻችን እንደዚህ እንደዚህ እያለን እንግዲህ የመጨረሻው ሰዓት ላይ ደረስን። ከሰለሞን አባቸው ጋር ያደረግነው ቆይታ ይህን ይመስል ነበረ። እንግዲህ 18 ዓመት በወንጀልና ወንጀል ነክ ስራዎች ረጅም ዓመት ያስቆጠረ ጋዜጠኛ ጋር ስንጫወት በጣም በውስጡ የታጨቁ ትላልቅ ሊነሱ የሚገቡ ነገሮች አሉ ብዬ አስባለሁ። ወደፊት እንግዲህ ድሉ ካለን ለሁለተኛ ጊዜ እንገናኛለን። ለእስከ ዛሬው ግን ለእስካሁኑ ደቂቃ ድረስ ላደረግ ነው የጨዋታችን ሰለሞን አመሰግናለሁ። እናንተም ውድ ተመልካቾችን ከልብ አመሰግናለሁ። ብሸነፍም ማለት ነው። መልካም ጊዜ። የሚቀጥለው ሳምንት እንገናኝ። ቴንክ ዩ።
የ21 ሰከንድ ሾው ስፖንሰር ህብረት ባንክ። ቀላል የሚመስሉ ግን ደግሞ በሌሎች ስሜት ላይ ብዙ ዋጋ ያላቸው ለትዝታ የሚበቁ ደስታን የሚፈጥሩ ለነገ ተስፋ የሚሰንቁ ቢሆኑ በቂ ጊዜ የሚፈልጉ ብዙ መልካም አጋጣሚዎች አሉ። እርሶ በመልካምነት ለሚያገኙት ደስታ ያለመሰሰት ጊዜውን ይስጡ። እኛ ከርሶ ያፍታ ቆይታ ብቻ እንወስዳለን። ህብር ኦንላይን ባንኪንግ አዲስ በሆነ አሰራር ገንዘቦን ከህብረት ባንክ ሂሳቦ ወደ ሁሉም ባንኮች ወደሚገኝ ሂሳቦ 24 ሰዓት ገንዘቦን ማዘዋወር፣ ክፍያ መፈጸም የሚችሉበትን መንገድ አመቻችቷል። በተጨማሪም ጥቅል አገልግሎቶችን በአንድ ጊዜ ማከናወን፣ የደሞዝ ክፍያ መፈጸም፣ በአንድ ጊዜ ትዕዛዝ ተደጋጋሚ ክፍያዎችን መፈጸምና ሌሎች በርካታ አገልግሎቶችን ማግኘት ይችላሉ። ከህብረት ባንክ ጋር ሲሰሩ ከባዱ ቀላል ይሆናል። ህብረት ባንክ በህብረት እንደግ።